እንደ ቤተ ክርስቲያንም ብሎም እንደ ሀገር በልዩ ሁኔታ የሚከበር በዓል እንደመሆኑ መጠን ዝግጅቱም ደግሞ በዛ ደረጃ መሆን እንዳለበት ስለሚታሰብ ጥናቱ ከነሐሴ 24 ጀምሮ ቢጀምርም ዝግጅቱ ግን የሚጀምረው ከዛ በፊት ነው። ከዛ በፊት ያለውን የሚያስጠኑትን አስጠኞች የመሰብሰብ የሚያስተባብሩትን ትሪት የሚሰሩትን ልዩ ልዩ ለበዓሉ ግብዓት ይሆናል ብለን የምናስባቸውን ከዛ በፊት ሰብስበን አዘጋጅተን ልጆቹን መርጠን ለበዓሉ ልክ ጥናቱ ለሚጀምርበት ጊዜ ዝግጁ ሆነን እንጠብቃለን። 55 ደብራት በላይ ነው እዚህ ላይ እዚህ የሚያጠኑት። ከ1500 አካባቢ ነው የሚሳተፈው። ይሄ እንግዲህ ያው ከተለያየ ቦታ ከተለያየ አካባቢ በተለያየ ጸባይ ውስጥ የመጣ እንደመሆኑ ያው የሚፈትኑ ነገሮች አሉ። በዛው አንጻር ደግሞ ብዙ የማይተዋወቁ ሰዎች ደግሞ የሚተዋወቁበት የሚግባቡበትና ለፕሮግራም ነው። እንደ አዲስ አበባ 5x5 ተከፍሎ ነው እየተሰጠ ያለው፣ ደቡብ፣ ምስራቅ፣ ምዕራብ፣ ሰሜን እንዲሁም ደግሞ አቃቂን ጨምሮ። ስለዚህ ጥናቱም የሚካሄደው ከነዚህ የተወጣጡ አስጠኞች በጋራ ሆነው በመምህራን ደረጃ ቁጭ ብለው ቃለ እግዚአብሔርን ከልሰው ይመጣሉ። ከዛ በኋላ ሁሉም በተመደቡበት ክፍለ ከተማ ሄደው በተሰጣቸው ሰዓትና ጊዜ ሁሉንም አባላቱን ያስጠናሉ ማለት ነው። ከዛ በኋላ አባላቱ በአዳራሽ በመጠለያ በልዩ ሁኔታ እንዲያጠኑ አድርገን ወደ ትሪቱን ወደሚሰሩበት ሜዳ ላይ ወጥተን በልዩ ሁኔታ ድጋሜ ጸናጽል መቋሚያውን የሚያስፈልገውን ንዋየ ቅድሳት ይዘው እንዲያገለግሉ እናደርጋለን። የቤሎሙ የቤሎሙ ኢየሱስ የቤሎሙ የቤሎሙ ኢየሱስ እመኑ ወእመኑ በአቡየ አበር በመስቀልየ። ብዙ አድባራት አንድ ላይ ሆነው ሰንበት ትምህርት ቤቶች የሚያገለግሉት አገልግሎት ነው። ያው ጥምቀትም ላይ እንደዚህ አይነት ነገሮች አሉ። ይሄኛው ግን ከሁሉም ተውጣጥቶ በአራት ምድብ ሆኖ ሁሉም መስቀል አደባባይ ሄዶ ተሳታፊ የሚሆንበት መርሃ ግብር ስላለው የተለየ ያደርገዋል። ከነሐሴ 24 እስከ መስከረም 15 ድረስ ጥናቱ ይካሄዳል። ያው በውስጥ ያሉት ነገሮች በጥናቱ የዝማሬ እናጠናለን። በየአመቱ የሚመጡ አዳዲስ መዝሙሮችን እናጠናለን። መስከረም 16 ከቅዱስ ያሬድ ቤተክርስቲያን ተነስተን ነው ወደ መስቀል አደባባይ የምንሄደው። እንግዲህ እዛ እስከምንደርስ ልዩ ልዩ የሆኑ የመስቀልን ዝማሬዎችን እንዘምራለን። ነገር ግን በእለቱ ልክ መስቀል አደባባይ ብፁዓን አባቶች በተሰበሰቡበት የሚቀርበው ልዩ የሆነ ወረብ አለ። ይህ ያሬዳዊ ወረብ ነው፣ ልዩ የሆነ ወረብ ነው። ይህንን ወረብ አምስቱም አንድ ላይ ሆነን የምናቀርበው ነው። በተጓዳኝ ደግሞ እንዲሁ ትርኢት አለ ማለት ነው። ትርኢቱ ትንሽ ለየት የሚለው ምንድን ነው? ስኬች ነው የሚደረገው ወረቀት ላይ። ከወረቀቱ ላይ ነው በተሰራው ዲዛይን መሰረት፣ ከዛ ላይ ነው እንደገና ወደ ሰው ቁጥር ሰጥተን ሰልፍ ነው የምናያይዘው። ወደ 30-40 ሰው ነው የሚሰለፍበት። ያንን መሰረት አድርጎ ከዛ ውስጥ ጽሁፎች ናቸው በአሁኑ ዓመት የሚቀርብልን። ነዋ ወንጌለ ሰላም የሚል ጽሁፍ ነው የምንሰራው እና ያንን ጽሁፍ ነው እንግዲህ ወደ ሰው ቀይረን አሁን ትርኢቱን ጨርሰን በአልባሳት ለማየት በዝግጅት ላይ ነው። በጣም ብዙ ሰው ነው የሚሳተፈው እና በጣም አድካሚ ነው። ግን ሁሉም ደግሞ ትኩረት ሰጥቶ የሚሰራው ስራ ስለሆነ መጨረሻው ላይ የሚታየው ያሰብነውን ትርኢት በተገቢ መልኩ ለሰው በሚገባ መልኩ ጥሩ ሆኖ እንዲታይ ያው የቻልነውን ጥረት እናደርጋለን። መስቀሉ ወሰለ ክርስቶስ ብርሃን ለእለናምን ትብል ቤተ ክርስቲያን። የመስቀል በዓል አገልግሎኝ ከሁሉም አገልግሎቶች ብዙ ቤተክርስቲያን ብዙ አገልግሎቶች አሉ። ከነዛ አገልግሎቶች በጣም ትልቁ ከትልቁ አንዱ ነው ማለት ነው። ከ50 በላይ ደብራት አንድ ላይ ሲሆኑ አንደኛ እርስ በርስ መተዋወቆች አሉ። እርስ በርስ ሰንበት ትምህርት ቤቶች እርስ በርስ ያላቸውን ነገር ያጠነክራል እና ጥሩ የሆነ ግንኙነት እንዲኖረንም ያደርጋል።
የደመራ በዓል ላይ ያ የሚታየው ውበት ሁሉም አባላት እንደው ባሉ የሁላችንም እንደመሆኑ መጠን እየታዘዩ የሚያስፈልገውን ነገር በጊዜው በሰዓቱ ያደረጉና ያከናወኑ በዛ ደረጃ ነው ራሳቸውን አዘጋጅተው የሚመጡትና በዓሉ መጨረሻ ላይ በልዩ ሁኔታ ተከብሮና እግዚአብሔርን ማመስገን ድጋሚም ደግሞ እንደ ሀገርም ደግሞ ልዩ የሆነ ገጽታን እንዲፈጠር የሚደረገው አባላቱ የታዘዙትን ነገር በሚገባ እየፈጸሙ የሚመጣውን መመሪያ ተቀብለው ይልቁንም ደግሞ አገልግሎቱ የፍቅር እንደመሆኑ መጠን በፍቅር እየተሳሰብን እየተነጋገርን ስለምንሄድም ነው መጨረሻ ላይ በልዩ ሁኔታ የሚሆነው። It's a-